Okay, C++ input C++ ኢንፑትን እናያለን እንግዲህ C++ ኢንፑት ስንል እንግዲህ እስካሁን በሲአውት ነበር ምናየው ሲአውት ማለት አውትፑትን ዲስፕሌይ ማድረግ ማለት ነው የሰጠነውን ዳታ ቀጥታ እንዲወጣልን እናይ ነበር አሁን C++ ኢንፑት እናያለን እንግዲህ ሲን ምትል ኪወርድ አለች ሲን is a predefined variable that read data from the keyboard ማለት ነው ከኪቦርድ ላይ ዳታን የምታነብ predefined variable ነች predefined variable ሲን ትባላለች ሲን ማንኛውም ዩዘር እንግዲህ ከኪቦርድ ዳታን ወደ ሲስተም ወይ ደግሞ ወደ ፕሮግራማችን ለማስገባት ሲፈልግ ሲን ኪወርድን ይጠቀማል ማለት ነው ከዚህ በፊት አሁን ሲአውትን በተጋጋሚ እስካሁን በመንዘራቸው ኤግዛምፕሎች ሲአውትን ነበር ምናየው ሲአውት ማለት ያ ፕሮናውንስ ሲደረግ ሲአውት የሚባለው ዩዝ ፎር አውትፑት ነው አውትፑትን ዲስፕሌይ ለማድረግ የምንጠቀምበት ነው ኤንድ ኢንሰርሽን ኦፕሬተር እንጠቀማለን ከሲአውት predefined variable ቀጥሎ ኢንሰርሽን ኦፕሬተር እንጠቀማለን ያም እንግዲህ አውትፑትን ዲስፕሌይ ለማድረግ የምንጠቀምበት ነው ሶ ሲን ስንል ደግሞ እንግዲህ ሲኢን ነው የሚባለው እንግዲህ ፕሮናውንስ ሲደረግ ሲኢን ይባላል ከኪቦርድ ዳታን ኢንፑት ለማድረግ የምንጠቀመው ነው ኢንፑት ለመቀበል የምንጠቀምበት ነው የሚጠቀመው ኦፕሬተር ደግሞ ኤክስትራክሽን ኦፕሬተር ነው ይሄኛው ኢንሰርሽን ኦፕሬተር ነው የሚባለው የሲኢን ደግሞ ኤክስትራክሽን ኦፕሬተር እንጠቀማለን ሶ ሲን ያው ዩዘር ኢንፑት ነው የሚባለው ማንኛውም ዩዘር የሚፈልገው ዳታ ለቫሪያብሎቹ ከኪቦርድ ማስገባት ሲፈልግ ሲን ኪወርድን ይጠቀማል ማለት ነው ኤግዛምፕል እዚህ ጋር int a ሚል አንድ ቫሪያብል ዲፋይን አደረኩ ማለት ነው ቫሪያብል ኔሙ a ነው ታይፑ ደግሞ int ነው ሶ ለምሳሌ የn ከኪቦርድ ዳታ ለመቀበል ከፈለኩ ሲን a ለዋለው ማለት ሲን ማለት ያው predefined ቫሪያብል ነች ብያችኋለሁ ይሄ ደግሞ ኤክስትራክሽን ኦፕሬተር ይባላል a ማለት ቫሪያብል ነች ዲክሌር ያደረኩት ቫሪያብል ማለት ነው ስለዚህ ሲን a ካልኩት ያው ከኪቦርድ ዳታን አስገባልኝ ለማለት እየተጠቀምኩ ነው እና ይሄን እንግዲህ ያው just C++ input ነው ምንላት ከኪቦርድ ዳታን ለመቀበል ሶ አሁን ኤግዛምፕል እየሰራን እናያለን ኦኬ እዚህ ጋር እንግዲህ ያው ሲን እና ሲአውት ላይክ ቅድም እንዳየነው እንዴት ነው የምንጠቀማቸው የሚለው ነው እንግዲህ ሲን ማለት አውትፑት ማለት ነው ሲን ማለት ኢንፑት ማለት ነው ሲአውት ማለት ደግሞ አውትፑት ማለት ነው ላይክ እዚህ ጋር include iostream እንደሚባለው እዚህ ጋር i ማለት ኢንፑት ነው o ማለት አውትፑት ነው ስለዚህ እነዚህ ነው ሪፈር የሚያደርጉትና እንግዲህ ለምሳሌ int a is equals to 9 ብየሰጥ 9 ብየሰጥ አሁን ይሄ ማለት የa ቫልዩ 9 ነው ማለት ነው ይቀጥታ ሲአውት ማለት እንችላለን አይደለ ሲአውት a ብዬ በሰጠው ስንት ብሎ ይሰጠኛል 9 ብሎ ሰጠኝ አውትፑት ማለት አውትፑት እንዳይ ያደረገኝ o ምትለዋ ስትሪም ነች o ስትሪም ስለዚህ እንደዚህ ከሆነ አሁን ለምሳሌ እዚህ ጋር ቀጥታ ነው ለa ቫልዩ ሰጠውት ለa ቫልዩ ሰጠውኝ ማለት ነው ነገር ግን ከኪቦርድ አንድ ዩዘር የሚፈልገው ቢሰጥ እንዴት ማድረግ እንችላለን ነው አሁን እዚህ ጋር እንደዛ ለማድረግ ለምሳሌ እዚህ ጋር ልግባና ሶሪ እዚህ ጋር ልግባና enter value of a አልኩት እዚህ ጋር enter value of a አልኩና እዚህ ጋር ልግባና sin a አልኩት እዚህ ጋር ከዛ በኋላ cout a አልኩት ማለት ነው ሉክ እዚህ ጋር a የሚባል ቫሪያብል አለኝ enter value of a አልኩትና sin a n አስገባልኝ አልኩት cout a አልኩት ያ ማለት እንግዲህ ከኪቦርድ ዩዘሩ የሚፈልገውን ዳታ ማስገባት ይችላል ማለት የሚፈልገውን ዳታ ማስገባት ይችላል ስለዚህ አሁን ኤክስኪዩት ባደርገው enter value of a ሚል ይመጣልኛል ኦኬ እንደዚህ ከመጣልኝ a is equals 3 ብየሰጠውትኝ እንደዚህ አድርገው 3 አውትፑት ደግሞ እዚህ ጋር ሰጠኝ እቺኛዋን 3 ነው ያጣ እዚህ ጋር enter cout a ስላልኩት ማለት ነው እቺኛዋ 3 ደግሞ sin a የምትለዋ ከኪቦርድ የምትፈልገው ቫልዩ አስገባ ስላለኝ ማለት ነው ስለዚህ ለምሳሌ ካራክተር ሊሆን ይችላል እዚህ ጋር ለምሳሌ ይወጣና car a አልኩት a ምንድነች ካራክተር ነች ስለዚህ cout enter the value of a አልኩና sin a አልኩት እዚህ ጋር ለምሳሌ ኤክስኪዩት እንዳዲስ አድርጓለሁ ካራክተር ከሆነ ማለት ነው ለምሳሌ ካራክተር g እየሰጠሁት cout ነው g ብሎ አወጣልኝ ማለት ነው ለምን ካራክተር ኦሬዲ a ካራክተር ስለሆነች a
ካራክተር ስለሆነች በዚህ መልክ ማስቀመጥ ይቻላል ማለት ነው። በዚህ መልክ ማስቀመጥ ይችላል። ለምሳሌ string ቢሆን እንደዚህ አድርጌ አስቀመጥኩኝ። አሁንም እዚህ ጋር ሲያውት ስለው int j አለኝ። ለምሳሌ ዮሐንስ ያስቀመጠው string ሲያውት ስለው ዮሐንስ ብሎ ሰጠኝ ማለት ነው። ለምን string ነው string ስለሆነ ዮሐንስ ብዬ ነው ያልኩት ዮሐንስ ሚለውን ራሱ መልሶ አወጣልኝ ማለት ነው። ስለዚህ የምትፈልጉትን ነገር እዚህ ጋር ማስቀመጥ ትችላላችሁ። whatever it is ዳታ ታይፑ እንትን ከዲፋይን ካደረጋችሁ በኋላ ሲን ከኪቦርድ ዳታን እንዴት ነው የምናስገባው ማለት ነው። ቀጥታ እዚህ ጋር string a ብዬ ለምሳሌ ቫልዩ ቀጥታ መስጠት ይችላልው። ግን ካላስፈለገ ዩዘሩ የፈለገውን አውትፑት ኢንፑት እንዲያስገባ ከተፈለገ ሲንን እንዴት እንጠቀማለን የሚለውን ለማሳየት ነው እዚህ ጋር የመጣሁት ማለት ነው። ስለዚህ ሲንን በዚህ መልክ ማየት ይችላልላችሁ። የፈለጋችሁን ዳታ ከኪቦርድ ማስገባት ከተፈለገ ሲን ትጠቀማላችሁ። እቺ ኦፕሬተር ደግሞ ኤክስትራክሽን ኦፕሬተር ትባላለች። የሲአውት ደግሞ ኢንሰርሽን ኦፕሬተር ትባላለች ማለት ነው። ስለዚህ እነዚህ ነገሮች በዚህ ማየት ይቻላል ማለት ነው።